ሰይፉ በኢቢኤስ ተመልሷል። ያው እንግዲህ ዘመነ ዩቲዩብ ነው። በተለይ መገናኛ ብዙሃን የማህበራዊ ድረገጽ የተለያዩ እውነትም ውሸትም የሆኑ ነገሮች ይወጣሉ። በዛ ደግሞ ሰዎች ይጎዳሉ። ባሳለፍነው ሳምንት ሳያገባ አግብቷል ተባለ። በዚህ የተነሳ እንደውም ከቤተሰብ ጋር ሁሉ ስካለ መግባባት ደርሷል። ዳዊት አለማየሁን ጋብዝ አድርጌ ያለው ዴቭ እንዴት ነህ? ሰላም አለም ዘሩ። ሰላም ነው? ሰላም ነው በጣም። ያየው ነበር ፎቶን በደንብ የሰርግ ፎቶ ነው። ግን የኔ አይደለም በደንብ ነው የሚመስለው አይደለ ፎቶ? አዎ ይመስላል። አዎ በደንብ ነው የተሰራው። አዎ ልክ እንዳገባ ምናምን ተደርጎ እንደውም ጥሪዎች ብዙ ነገሮችን ያያየ ይመስለኛል። ከወንድም ጋር ሁሉ አለመግባባት ላይ ደርሳል። አዎ ብዙ ሰዎች ሲጀመር እኔ በራሴ አይደለም ያየሁት ሰዎች ናቸው። ውጭ ያሉ የሚያቆኝ ሰዎች እዚህ ያሉ ምናምን እየደወሉ እንኳን ደስ አለ ምናምን እያሉ ነበር። የሆነ ጊዜ ና እንኳን አብሮ ደስ አለኝ አልክ። መጀመሪያ ላይ ሳይገባህ ነው እንኳን አብሮ ደስ አለን ትላለህ ማለት? አልገባኝም ነበር ምን። እንደውም አዲስ ስራ እየጨረኩ ስለነበር ምናልባት ከሱ ጋር ማለት ብዙ ያን ያህል እንኳን ደስ አለ የሚያስብለው እንዲ ምናምን እያልኩ ነበር። ና ከዛ ምንድን ነው ብዬ ቴክስት ሳረግ ወይ ምናምን ሊንኩን ይልኩልኛል ማለት ነው ከዩቲዩብ ላይ። ከዛ በዛ ነው ያወቅኩት። እና ሳይ ብዙ ነው እና በጣም እየገነነ መጣ። የሆነ ሰዓት ላይ ቤተሰቡ ለሆነ ሰዓት ላይ መጠራጠር ውስጥ እስኪገባ ድረስ እና የወንድሜ ያ ነው የነበረው። የሆነ ጊዜ አንድ ሁለቴ ሰምቶ ብዙም እንትን አላለም። ከዚህ በፊት የተለያየ እንደዚህ ወሬዎች ምናምን ስለነበሩ አይ ዝም ብሎ ወሬ ነው ምናምን ብሎ ነበር ያለፈው። በጣም ሲበዛ ደወለልኝ ማለት ነው። እና ምን አዲስ ነገር አለ? ምን ተፈጥሯል? ምን አዲስ ነገር አለ አንተ ጋር ምናምን አለኝ እና እኔ ሰምቻለሁ ወሬውን፣ ግን እንደዛ እሱ እንዲደውሎ ይጠይቃል ብዬ አላሰብኩም ነበር። እና በዛ ልክ አይሆንም ብዬ ነው። ከዛ እሱ አይ እንደዚህ አይነት ነገር ሰምቼ ምናምን አለኝ። እንዲህ እንዴት ማለት አንተ የማታውቀው ሰርግ እንዴት ይኖራል ምናምን ያልኩት ማለት ነው። እና አላመንኩም ነበር፣ ግን በጣም ወሬው ሲበዛ ምንም ማድረግ አልችልም። ወደ መጠራጠር በድብቅ አግብቷል እንዲህ አለ። ወደ መጠራጠር ገባው ምናምን አለኝ። እንደዛ ነው። እያየሁ ነበር ባሳለፍነው ሳምንት ከ 200 በላይ ሰዎችን በፎቶሾፕ ያላገቡትን አገቡ፣ እርቃናቸውን ከላይ የታችኛውን በማስመሰል ፎቶ እየገጣጠመ ከ200 በላይ ክስ ፖሊስ አግኝቶ ሰውየውም ተያዘ። እና ዝነኞች ብቻ ሳይሆኑ እንዲሁ በቃ ፎቶ ይያዛል፣ ከዛ በኋላ ያ ፎቶ የውሸት ነገር ይሆንና የገንዘብ ካላመጣችሁ እንዲያደርጋለሁ እንዲህ የማለት ነገር አንተ ከዚህ አንጻር እንደው ስሜ ጠፍቷል ያለውንኩትን ሆኛለሁ ብለህ ወደ ህግ አግባብ የመሄድ ሀሳብ አለ? አይ እውነት ለመናገር ማለት እንደዚህ ለመሄድ ምናምን ብዙም እንትን አላልኩም፣ ማለት እንደዛ አላሰብኩም። ምክንያቱም ትንሽ ተለምዷል ቆየ እንደዚህ አይነት ነገር። እንደውም በዚህኛው ብዙ ማለት በእርግጥ ትክክል ያልሆነ ነገር ነው፣ ምንም መነሻም የለውም ወሬው፣ ማለት ምንም ከየት እንደመጣም አይታወቅም። ግን ከዚህ የከፉ ነገሮች ነበሩ ከዚህ በፊት ሞተዋል ተብሎም ነበረ። ያው ብዙ ሰው ላይ ያው ታየዋለህ አንተም፣ የተለያዩ ሰዎች ላይ እኔ ለብቻ አይደለም፣ ብዙ ኪነ ጥበብ ላይ ያሉ ሰዎች ላይ ብዙ አያለው። እና እንደውም ሞር እነዛ ያስደነግጣሉ። ምናልባት የሚያስደነግጠውን ነገር ስላለፍኩ ብዙ አግብቷል ተመችቷል ብዙ እንትን ያላስ ሞተዋልን ስላለፍክ አግብቷል ሲሆን እሱ ከባድ ነው ተመኙልኝ አልክ። ያው በዚህ አጋጣሚ ማለት ቢያንስ ይሄ ይሻላል ይመስለኛል። አሁን መጥፎ ወሬ ከማውራት ቤተሰብ አለ ሩቅ ያለ ሰው አይታወቅም። አንዳንዱ ደንግጦ የሚታመምም ይኖራል። ሌላ ማለት ደንግጦ እኮ ህይወቱ የሚያልፍም ሰው አጋጥሞናል በተለያየ መንገድ። እና ለዛ ነገር ቢታሰብ ጥሩ ይመስለኛል። ከዛ ደግሞ የሚወራባቸው ሰዎች የሚበላሽ ህይወት አላቸው፣ ህይወታቸው ሊበላሽ ይችላል ጥሩም ቢሆን አክቹሊ። እና እኔ እንጃ ማለት ለመክሰስ ለምናምን አላሰብኩም፣ ግን ትንሽ አስቸጋሪ። እኔ ራሱ ባሳለፍነው ሳምንት ከሚስቴ ጋር ፎቶ ስነሳ እንደዚህ እሱ ስማት ቆርጠው ሌላ ሴት አድርገው በቃ ሌላ ታሪክ ጽፈው እንግዲህ ብዙዎች አይተውታል። እና በቃ ይሄ ነገር ሬቱ ጋር ነው። እኛ ብቻ አይደለንም በነገራችን ላይ እንደ የሆነም ሰው አሁን ልጋብዝ ብል እንዲሁ የተወራበት አንድ ሰው አላጣ። እስኪ ማን ይሆን? አለው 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 አለው። ሰላም ነው? እንዴት ነው? ሰላም ነው ወይ? ሁሉ ሰላም፣ ሁሉ ጥሩ፣ ሁሉ አማን። እንደው ዝም ብዬ አሰብኩኝ። አሁን ለምሳሌ አንተ ላይ የተወራ የሆነ ነገር አይጠፋም። አዎ በእናትህ ተመሳሳይ ነው ከዳዊት ጋር መሰለኝ። አዎ ተመሳሳይ ነው። ስቀይን አበሉኝ። እኔ ምንድን ነው ይደወላል፣ እንደ ጉድ ቤተሰብ ጋር ምናምን፣ እኔ ጋርም ይደወላል በየገባሁባቸውን ቦታዎች
እንኳን ደስ ያለ ምናምን አግብታል አሁን ተመሳሳይ ጥያቄዎች ነው ያሉት እና ከባድ ነው በጣም ያንተን ግን ለጌት የሚያደርገው ከዴቭ አሁን የዴቭ እንኳን እጁ ላይ ቀለበት አላየም ያንተ ግን ቀለበት እጅ ላይ አለ አይደል ቀለበት ነበረ አንድ ማረጋት ቀለበት አለች ሁሌ ጣቴ ላይ ማረጋት እቺ ቀለበት እናቴ በህይወት ዘመን ያለች ታረጋ የነበረው ቀለበት ነው እና የመጀመሪያው እንደ ልጅ ስለሆንኩኝ ለኔ የተሰጠው ነው እናቴን ቀለበት ግዜ ጣቴ ላይ አረጋለሁ እና ያ ደግሞ ማረጋው በቀኝ እጅ ነው በቀኝ እጅ ደግሞ የጋብቻ አይደለም የሚበቃውም ደግሞ ጣቴ ብቻ ነው ደግሞ ጠቦኝ ስለዚህ ብዙ ጊዜ እሱን አንዳንድ አረጋለሁ ጣቴ ላይ ስለዚህ አገባው ማለት አይደለም የለም ስለዚህ አሁን ይሄ ወሬ መወራቱ ገበያችንን ዘግቶታል ብላችሁ ታስባላችሁ እኔ አላገባውም የኔ ህዋን የለችም የለችም የለኝም ገና የፈለገ ላይ ነው ስለዚህ አሁን ለምሳሌ እን ፎቶ ራሱ እኔ የምር የሙሽራ ልብስ ለብሳችሁ ታቃላችሁ ቢወታችሁ ያ ፎቶ ከየት መጣ ዴቭ ፎቶ አይ ማይሱስ ሱፍ ምንም ነው አይደለ የሙሽራ በደንብ ያንተን አይቻለ በተርፍ ላይ በደንብ ቂቅ አው አዋርድ ላይ ምንም እንደዚህ ፕሮግራሞች ላይ ምንም ነው እንጂ አው ያንተም እንደዛ ነው ያየሁት አው ሱፍ ለብሳለሁ ያምርብኛል ስለብስ ደግሞ ፋብል ልጭ ነው እይ ታውቃለህ ግልጽ ነው ግልጽ ያው ለውሸት እኮ ሲባል ብዙ ነገር ይሰራል እኮ ሱፍ የሚያለብሰዋል እኮ ገጣጥሎ አው ፎቶሾፕ አለ ሲል ፎቶሾፕ ቆይ ግን አሁን የተወራባችሁ ሰዎች ፎቶ ዳይታውን አብራ የሆነች ልጅ ነበረች የሷ ሲወት ትታወቃለች አንተ ጋር ተደውሎ ለምን እንደዚህ ተደረገ የተባለ ነገር አለ ዴ አይ እንደዛ አይነት ነገር አልገጠመኝም እኔ አሁን ማለት አታቃተም ልጅቷል አላቃተም እኔ አላቃተም አንተስ አላቃተም ግን የሚያቋት ልጆች ደወሉልኝና አረ በቅርብ ነው እኛ ሚዜውና ታውን በተፈቀደው በ የኮሮና እቺ ተሰነሰው ሰርግ ተፈቅዶ የለ በዛ ምክንያት ሚዜው ነው አሰቦች ነው እሷ ደግሞ ላይፏንም መበጥበጥ አልፈልግም ብዙ ሴቶች እያረጉ ነው አሁን ያገቡት የነሱ ላይፍ መበጥበጥ የለብንም ይሄ ነገር በጣም መቅረት አለበት እኔ ቤተሰብ በጣም አባቴ ጋር ብዙ ስልክ የተደወለ ምናምን አገባ ለምን አልነገር ዳጊ ለምን ሳይነግረን እንዴት እኛ ቤተሰቡ እያለ ምናምን ይሄ በኮሮናው ምክንያት በስቱዲዮ ገብቼ የተሞሸርኩ ነው የመሰላቸው ብዙ ሰዎችና እሺ አደብ ተደብቀ ማለት ተደብቀ በቃ ይሄ ወጪ ከነሳ አይነት ሰርግ ነው ይመስላል ያን ነገር ለምን አረክ ምናምን ብዙ ፌክ ኒውስ ብዙ ሰሞኑን በትብቶኛል አስቸጋሪ ነው ሁሉም ያልደረሰበት የለም አይደለም እንደናንተ ዝና ውስጥ ያለ ቀርቶ በመደዝም ብሎ አሁን ከ200 በላይ ቀድም ያወራ ነበር ሰዎች የተጎዱ ለፖሊስ አመልክቷል አሁን አንተስ ወደ ከስ ወደ ስሜ ጠፍቷል ይሄ ነገር መታረም አለበት ብለ ጉዳዩን ወደ ህግ የመሰደ ሐሳብ አለ ከሰ ምን በከስቴል ብዙ መታጠፋቸው ብዙ ነገሮች ይኖራሉ ጊዜ አለ አንተ ደሞ ታይም የለም አ መካሰስ አልፈልግም ግን ነሱ ይስሩ ህዝቡ ግን እንዳይቀልኝ ይፈልጋው አላገባው አም ሲንግል ነው የምትለው በቃ ኦፍ ኮርስ ነፃ ነኝ ወላለች ነፃ ስቶካ ስለዚህ እኛ ገበያ አው አንዳንዴ እኮ ላንተ የተፈጠረች ሄዋን ይሄን የሰርግ ቪዲዮ ምክንያቱም አይቼ ነበር ያንተ ወደ 230,000 ሰው አይቶታል ዴቭ ያንተ ምን ያልታ አይቷል ኒንጃ አልተቆጣጠርኩም ግን ብዙ ቻናሎች ናቸውና ብዙ ነበራቸው ማለት አሁን አላስተውስም እንትናቸው ያ ሁሉ ሰው አሁን እኮ የሚያስበው እንዳገባችሁ ነው ማለት ነው አዎ እናንተንም ቢያስባን ብታስባ እንደ እናንተ ይሆን እነሱ ተሽሞሽው ለልትተውት ሁሉ ትችላለህ በቃ ይሄ ነክተዋለች ከሆነ ይሄዳለች ዳጋ ገባው በቃ እንደዚህ ነው እንዴ ማስተባበያ በትልቅ ፕሮግራም ላይ ባታደርግ ነገሩ ሁሉ ተበላሽቷል ስለዚህ ማለት የምትፈልጉት ግዴለም ለእግዚአብሔርን ተዋለን እውነታውን ግን ሰው ይወቅልን ይሄ ነገር ምንም ጥቃቅን ገንዘብ ለማግኘት ተብሎ የሚደረጉ ነገሮች ናቸው ያ ደግሞ የሰውን ህይወት ይበጠብጣል ስንት ዜና እኮ አልጠፋም እኮ ስንት ዜና መስራት የሚጠቅም ብዙ ነገሮች ማድረግ ይቻላል እና ያን ነገር ከማድረግ በጎ ተግባርን ብናደርግ ብዙ ነገር ሶሻል ሚዲያን ለብዙ አይነት ነገሮች መጠቀም እንችላለን ጥሩም ነገር መጠቀም እንችላለን እንዲሁም ለመጥፎ ነገርም እንደዚህ አሁን እንደሚደረገው የሚጠቀሙበታል ሰዎች ግን ለጥሩ ነገር ስንጠቀም በጥሩ ነገር ገንዘብ ማግኘት እንችላለን የሐሰት ወሬ እያወራን ሰው የሰውን ቤት ከመበጥበጥ በጥሩ ስራ ሰርተን ገንዘብ ቻፓ ማግኘት እንችላለን እንዶም ዴቭ ሚገርም ነጠላ ዜማ ሰርታል አዎ አሁን አንድ አዲስ ነጠላ ዜማ ጨርሻለሁ መቼ ነው የሚወጣው ምናልባት ከ10 ቀን ያልበለጠ ጊዜ ነው የሚወጣው ከዚህ በኋላ ስለዚህ አሁን ነጠላ
እኔ አላገባውም ትክክለኛው ነው ነጠላ ዜማ ማውጣቴ በዚህ ላይ ደግሞ አሪፍ መሆኑ ደግሞ ትክክለኛ ነው አዎ አሪፍነቱን ነው ሶሻል እንትን ይሏል ያው ጨርሻለሁ ጥሩ ነው ብዬ ነሰራውት እንግዲህ እና ያለነው ሲወጣ ዴቭ እንኳን መካውን በፊት ሞቷል ተብሎ ስለነበረው አግብቷል ሲባል በደስታ ሊያብድ ነው ምክንያቱም ግን መናገር ፈልገው ነገር ብዙ ሰዎች እኔና ዴቭ እንመሳሰልባቸዋል ኦ በጣም ነው የሚገርመኝና ዘፈን ምናምን ይሉኛል አይደል አይመቻችሁ ያልባለ አን ቴንክ ዩ ልትራ አ ቴንክ ዩ ዘፈን ይበስ ፋይን ይገር እና ዴቭ ራስ ብሎ የሚጠሩ ብዙ ሰዎች አሉና ምን ያህል ዴቭ ፖፑላር እንደሆነ ነው እየተነገረበት ነውና ያው እንግዲህ እኛ ለለፋበት አመሰግናለሁ ይሁን አንተም መስዬ ብዙ አድናቆት ተቀበል ነበር ነው ይሄ እኮ ጥሩ ነው አይ የመጣብ ተመሳሳይ ነገር የለም አይ ዲንጀ እኔ ጋር ለገጠመ መስከረም አዎ እኔ ወይስ ለምን ከለከለ ይሆን አይ አይ ፍጋታ ስለዚህ ሁለታችሁን ሜጋብስኳችሁ የተወራባችሁ ነገር ውሸት ሆኖ ነው ላንተ አመት የመጀመሪያ ነው አመታ ወይ ውስጥ ውስጥ ነው አለኩ ውስጥ ውስጥ ነው አይቀርምኩ አዎ አግብቷል ግን ተብሎ በይፋ ሲታወጅ ይሄ መጀመሪያ ነው እሱ የመጀመሪያ ነው ምንም ችግር የለም እስኪ ተነሳና ምን ያህል ዝግጁ እንደሆንክ ለተዳር ለተዳር ትቀልዳለህ በእንዴት አራት ካሜራ አለ ለምሳሌ አሳ እንዴ ምንድን ነው ምን አግሚ ነው ሽራይ ዘፈልክ ፈተለ እንዴ ከሰ ምን አግሚ ነው እ አግሚ ትነግራችሁ ለኝ እንደው የትዳር ትዳርን ስታስብ የኔ ሚስት ብትሆን መተብለህ መታስባት ሴት ምን ምን አይነት ማሟላት አለባት ብለህ መታስበው ነገር አለ መልኳም አይበልጣት ማለት መልኳም አይበልጣት ማለት ውስጣዊ ውበቷ የሚገነነ ውስጣዊ ውበት ከውጭ ሲበልጥ ማለት ነው። በቃ ውስጥ ምክንያቱም እኔ ውስጣዊ ውበት ላይ ስለማምን ውስጣዊ ውበት አሁን ለምሳሌ እኔ ጨጓራዬና ሳምባዬ ጥሩ ይሄ ለመግለጽ ምን መሰለህ አንድ ዘፈን ብቻ መናገር መልክሽ አይበልጥሽ የሚል የጌጤያን ላይ ዘፈን አለ ኤሉ የሰራ ያቀናበረለት እና በዚህ መንገድ የኤልያስ በጣም አድራጊ ነኝ እና መልክሽ አይበልጥሽ የሚለው ዘፈን ያበደ ስክት የሚለው ስለዚህ አሁን አንተ መልኳ የማይበልጣት ውስጧ የበቷ ያማረ ማለት ነው ተሳሳትኩ እንደዛ ነው የሚፈልገው ዴቭ ከዚህ የተለየ ነው አንተ አይ አስቤ አላቅም አሁን እኔ እንደዚህ ማለት ምን አይነት ነው የምፈልገው ምናምን ብዬ እንትን ብዬ አላቅም ለነገሩ እኮ ምን ያህል መሰለህ የምትፈልገውን ነገር ካወቅ ለማግኘትም ይቀላል ይመስለኛል ዳግም አንተ የምትፈልጋትን አውቃታል አውቃታለሁ ግን የቱ ጋር እንዳለሽ ነው የቱ ጋር ነው የቱ ጋር እንዳለሽ ያላወቁትና ትንሽ ማን ሬዲ አይደለም አሁን የሰራው ነው ያለውት ስራዎችን ብዙ ስራዎች መስራት ፈልጋለሁ ሞደው ስራ ነው የሰራው ያለው ደግሞ በጣም ሞደው ማከብረው ስራ ነው የሰራው ያለው በዛ በስራይ በጣም ትልቅ ደረጃ ላይ ደርሼ ኩት መስፈል ነገር አሻራ የራሴን አሻራ ደግሞ ይሄ ዳግም የሰራው ተብሎ መጣል እንግዲህ በሚቀጥለው ስንገናኝ የምር ወነተኛውን ጋብቻ በተመለከተ እንግዶች ይሆናችሁ። ከባለቤቶቻችሁ ጋር እንደሚሆን ተስፋ አደርጋለሁ። የወነተኛው ሰርጎ ነው ማለት ነው። የወነተኛው ሰርጎ ነው። እስከዛው ግን ዳላችሁት አንተም በሲኒማውና በኪነ ጥበቡ ዴቫችንም በሙዚቃው የገነኑ ስራዎችን ሰርታችሁ ግን በመሃል እንደምንገናኝ ደግሞ ተስፋ አደርጋለሁ። ደስ ይላል። መልካም ምሽት ብያለሁ ለታችሁ ነው። እግዚአብሔር ያክብራችሁ። አመሰግናለሁ። እሺ።